ፍጻሜ ጨዋታዎች ነበሩ። ምሽት 4 ሰዓት ጀምሮ ጣሊያንና ቤልጅየም ያደረጉት ጨዋታ ደግሞ አንዱ ነው፣ ዋነኛው ነው። በሩብ ፍጻሜው ትልቁም ጨዋታ ጣሊያንና ቤልጅየም ያደረጉት ጨዋታ ነው። በተለያዩ ምክንያቶች አንደኛ ጣሊያን አሸንፋለች፣ ትናንትና 2-1 በሆነ ውጤት አሸንፋለች። በተለያዩ ምክንያቶች ጨዋታው ተጠባቂ ነበር። አንደኛ ቤልጅየም የዚህ የፊፋ የወሩን ቁጥር 1 ደረጃን ለአመታት ይዛለች። አሁንም በፊፋ ደረጃ ቁጥር 1 ናት ቤልጅየም። የጣሊያን ብሔራዊ ቡድን ደግሞ ባለፉት 31 ጨዋታዎች ያለ ሽንፈት የተጓዘ ብሔራዊ ቡድን ነው። እስከ ትናንት ጨዋታ 12 ጨዋታዎችን በተከታታይ ማሸነፍ ችሏል። በዚህ ውድድር ላይ ሁሉንም ጨዋታዎች አሸንፎ ነው ወደዚህ ውድድር የመጣው። ቤልጅየም በተመሳሳይ አራቱንም ጨዋታ አሸንፋ ነው ለትናንትናው ጨዋታ የደረሰችውና ይሄ ጨዋታ ባይጠበቅ ነው የሚገርመው። በቤልጅየም ብሔራዊ ቡድን ኬቪን ደብሮይንን ጨምሮ ቲቦ ኮርቷ ትልልቅ ተጫዋቾች አሉ። ሮሜሎ ሉካኩ በጣሊያን ሴሪያምና ድምቀት ከነበሩ ተጫዋቾች መካከል አንዱ ነው። የኢንተር ሚላን ከ11 ዓመታት በኋላ ዋንጫውን ሲያነሳም ትልቁ ተጫዋች ነው እና ምንም እንኳን የቤልጅየም ብሔራዊ ቡድን ተጫዋቾች እድሜያቸው ቢገፋም መግፋቱም አንድ እንዲጠበቅ የሚያደርገው ነገር ነው። ከዚህ በኋላ የአውሮፓ ዋንጫን ለማንሳት 4 ዓመት ይጠብቃሉ። አብዛኞቹ ከዚህ ብሔራዊ ቡድን ይለያያሉ እና በአዳዲስ ፊት ነው ቀጣይ በአውሮፓ ዋንጫ የቤልጅየም ብሔራዊ ቡድን ልንመለከት የምንችለው። ይሄ አንደኛው ነገር ነው። በዚህ ይህንን ዋንጫ ማንሳት አለብን ግድ ነው ብለው ነው ወደዚህ ውድድር የመጡትና ትናንትና ተሰናብተዋል። የጣሊያን ብሔራዊ ቡድን ደግሞ የዓለም ዋንጫ ላይ አልተሳተፈም። 2018 ሩሲያ ላይ አልተጓዘም። ብዙ ቁጭት ነበረ በጣሊያኖች በኩል። ከረዥም ዓመታት በኋላ ነው በዓለም ዋንጫ ላይ ያልተሳተፉት። እንደዚሁም ደግሞ ደካማ ብሔራዊ ቡድን ነው ተብሎ ሲተች ስለነበረ ጥሩ ወጣት ተጫዋቾች እንደዚሁም ደግሞ ቀድሞ የነበሩ ተጫዋቾችን በደንብ ልምድ አዳብረው የመጡበት ውድድር ነው። ተከታታይ ጨዋታዎችን ቅድም እንዳልነው ሳይሸነፍም 12 ተከታታይ ጨዋታዎችንም በማሸነፍ የመጣ ብሔራዊ ቡድን ስለሆነ ተጠብቆ ነበረ። ትናንትና እንደተጠብቀው የመጀመሪያ ደቂቃዎች ላይ የቤልጅየም ብሔራዊ ቡድን ቀድሞ ጎል ለማስቆጠር ከፍተኛ ጥረት አድርጎ ነበረ። ከዛ በኋላ ግን የጣሊያን ብሔራዊ ቡድን ጨዋታውን በሚገባ መቆጣጠር ችሏል። ከፊት መስመር ጀምሮ እስከ ግብ ጠባቂ ድረስ በጣም ግሩም ብሔራዊ ቡድን እንደሆነ ትናንትና ተመልክተናል። ኒኮሎ ባሬላ በ31ኛው ደቂቃ እና ሎሬንዞ ኢንሲኜ በ44ኛው ደቂቃ ጎሎችን ለጣሊያን ብሔራዊ ቡድን አስቆጥረዋል። በተለይም ደግሞ ሁለቱም ጎሎች በጣም ምርጥ ናቸው። ኒኮሎ ባሬላ 3 ተጫዋቾችን ሸውዶ ነው ጎሉን ያስቆጠረው። ሎሬንዞ ኢንሲኜ በጣም ግሩም የሚታወቅበትን ጎል አስቆጥሯል። ከግራ መስመር የተነሳ በቀኝ እግሩ ጥምዝ ጎሎችን ያስቆጥራልና ባናና ከርቭ የሚባለው አይነት በጣም አስገራሚ ጎሎችን ነው የሚያስቆጥረው። ይህንን ጎል ትናንትናም አስመልክቶናል። የጨዋታውም ኮከብ ተብሎ ተመርጧል። ሮሜሎ ሉካኩ 4ኛ የዚህ ውድድር ጎሉን 45 ደቂቃዎች ተጠናቀው በተጨማሪ ደቂቃ ላይ የተሰጠውን ፍጹም ቅጣት ምት አስቆጥሯል። ለዶኩ ላይ ነው ጥፋት ተሰርቶ ሮሜሎ ሉካኩ ጎል ያስቆጠረውና 4 ጎሎችን አስቆጥሯል። የሮሜሎ ሉካኩ በብሔራዊ ቡድን ያለው ቁጥር እጅግ በጣም አስገራሚ ነው። ነገር ግን ትናንትና የቤልጅየም ብሔራዊ ቡድን ድሎችን ቢፈጥርም በሁለተኛው አጋማሽ መጠቀም አልቻለም። ጨዋታው 2-1 በሆነ በዚህ ውጤት ተጠናቋል። በመጀመሪያው አጋማሽ በተቆጠሩ ጎሎች ቀድሞም በኬቪን ደብሮይነ በሮሜሎ ሉካኩ አማካኝነት ጎል የማስቆጠር እድሎችን ፈጥረው ዶናሩማ ትናንትና በጣም በተለይም ደግሞ የኬቪን ደብሮይነን ከራሱ የግብ ክልል ሉካኩ ራሱ የሚያስደንቅ ነው። በጣም አስደናቂ በእርግጥ ግሩም ግብ ጠባቂ መሆኑ ይታወቃል። ወደ ፓሪስ ሰን ጀርማን ለማምራት ከጫፍ የደረሰ ግብ ጠባቂ ነው። ከኤሲ ሚላን ጋር ተለያይቷል። ከ16 ዓመቱ ጀምሮ የታላቁን የኤሲ ሚላንን ግብ ሲጠብቅ የነበረ በ22 ዓመቱ ልምድ በብሔራዊ ቡድንም በክለብ ደረጃም በርካታ ጨዋታዎችን በማድረግ ልምድ ያካበተ ግብ ጠባቂ ነው እና ትክክለኛ የቡፎን ተተኪ መሆኑን ለጣሊያን ብሔራዊ ቡድን አሳይቷል። የኬቪን ደብሮይነ ቅድም እንዳልነው ረዥም ርቀት ተጉዞ በግራ እግሩ ጥግ ላይ የመታውን ኳስ በአስደናቂ ሁኔታ ነው የመለሰው። ሮሜሎ ሉካኩን በተመሳሳይ መልኩ የመታውን ኳስ መመለስ ችሏል እና እድሎችን ፈጥረዋል። ያልጠቀሙባቸው እድሎችም አሉ ሁለተኛው አጋማሽ ላይ የቤልጅየም ተጫዋቾች። በጣሊያንም በኩል በተመሳሳይ መልኩ ጎል የማግባት እድሎችን ፈጥረዋል እና ትናንትና ጥሩ ነበረ ጨዋታው ለመመልከት። ማንኛውም የእግር ኳስ አፍቃሪ መመልከት የሚፈልገው አይነት ጨዋታ ነበረ በሁለቱ ብሔራዊ ቡድኖች መካከል የተደረገው። ቦኑቺ ከሶስቱ ጎሎች አስቀድሞ ጎል አስቆጥሮ ነበረ፣ ነገር ግን በቫር ተሽሯል። ቦኒቺ ጎሎን ከማስቆጥሮ በፊት አንድ የጣሊያን ተጫዋች ነክቷት ስለነበረ በቫር ኦፍሳይድ ወይም ከጨዋታ ውጭ ሆኖበታል። ሁለቱም ብሔራዊ ቡድኖች ደግሞ ሁሉንም ጨዋታ አሸንፈው ወደዚህ ጨዋታ መምጣታቸው ተጠባቂ ቀድሞ አድርጎት ነበረ። በሜዳ ላይም ያንን መመልከቱ የእግር ኳስን አንዱን ትልቁን ገጽታ በደንብ የሚያሳይ ነበረ። ግሩም ጨዋታ ነበረም። ጣሊያን በተለይም በዚህ ውድድር ላይ አሁን የ2018
ፈረንሳይ ላይ ያልተሳተፈችበትን የዓለም ዋንጫ ቁጭቷን በደንብ የምትወጣበትን እድል አግኝታለች። ምክንያቱም በግማሽ ፍጻሜው ከስፔን ብሔራዊ ቡድን ጋር ነው የምንጫወተው። የስፔን ብሔራዊ ቡድን ውጤቱን እንመለስበታለን። የተሻለ ግምት በግማሽ ፍጻሜ ለጣሊያን ብሔራዊ ቡድን የሚሰጥ ነው። ትናንትና የጣሊያን ብሔራዊ ቡድን አሳማኝ በሆነ ሁኔታ ማሸነፍ ችሏል። መከላከልን ከማጥቃት ጋር በደንብ ሚዛናዊ ማድረግ ይቻለ ብሔራዊ ቡድን ነው። ቅድም እንዳልኩት 2 ጎሎች ብቻ ናቸው የተቆጠሩበት፣ 11 ጎሎችን ማስቆጠር ችሏል። ይሄ ደግሞ በስፔን ብሔራዊ ቡድን ብቻ ነው በዚህ ውድድር ላይ እንዲበለጥ የሚያደርገው። የስፔን ብሔራዊ ቡድን 12 ጎሎችን አስቆጥሯል። የመጨረሻ ጨዋታዎች ላይ ሁለት ጨዋታዎች ላይ በርካታ ጎሎችን ያስቆጠረ ብሔራዊ ቡድን ስለሆነ ማለት ነው የስፔን ብሔራዊ ቡድን። እናም በየጨዋቱ ያለውን ከተመለከትን ግን ከመጀመሪያ ጨዋታ ጀምሮ የስፔን ብሔራዊ ቡድን 3-2 ጎሎችን እያስቆጠረ ነው የመጣው። ከኦስትሪያ ጋር በነበረ ጨዋታ ነው በጣም ተቸግሮ የነበረው ጥሎ ማለፍ ላይ 2-1 ያሸነፈበት ጨዋታ ማለት ነው። ትናንትና 2-1 ማሸነፍ ችሏል። ሁለቱንም ማጥቃቱንም መከላከሉንም በደንብ ባላንስ ያደረገ ቡድን መሆኑን ተመልክተናል። በዚህ ውድድር ላይ ከሁሉም ብሔራዊ ቡድኖች ይልቅ ሙከራ ያደረገው ብሔራዊ ቡድን የጣሊያን ብሔራዊ ቡድን ነው። 101 ሙከራዎችን ማድረግ ችሏል። ኢላማቸውን የጠበቁም ያልጠበቁ ሙከራዎችንም በአጠቃላይ የስፔን ብሔራዊ ቡድን 95 ሙከራዎችን አድርጓል። ከስፔን በ6 ሙከራዎች የተሻለ ማለት ነው። እናም በጣም ግሩም ብሔራዊ ቡድን ነው። ትናንትና ማሸነፉ ይገባዋል። ኬቪን ደብሮይን እና ሮሜሎ ሉካኩም ምናልባት ቀጣይ የብሔራዊ ቡድን ተስፋ ሆነው ይቀጥላሉ። ኤዲን ሃዛርድ ጉዳት ወደ ሪያል ማድሪድ ካመራ በኋላ አንድ ጨዋታ ብቻ ነው 90 ደቂቃ ሙሉ ማጠናቀቅ ይቻለው። ጨዋታዎችን እንዳለ ወይ ተቀይሮ ይወጣል ወይ ተቀይሮ ይገባል፣ ጉዳት ያስተናግዳል። ከዚህ በኋላ በእድሜውም ገፍቷል። ምን ያህል ነው የቤልጅየም ብሔራዊ ቡድን ሊጠቀም የሚችለው የሚታይ ነው። ነገር ግን እንዳልከው የተከላካይ ክፍሉም በአጠቃላይ እንደ ቡድንም አሁን በግልጽ የቤልጅየም ብሔራዊ ቡድን ለውጥ የሚያስፈልገው ነው። ከዚህ በኋላ ምናልባት የኳታሩ የ2022 የዓለም ዋንጫ ነው በትልቅ ደረጃ አሁን ያለው ስብስብ ሊጫወት የሚችለው። ከዛ በኋላ ቤልጅየም ብሔራዊ ቡድን ለውጥ እንደሚያደርግ ይጠበቃል። ሮሜሎ ሉካኩ ምንም እንኳን የቤልጅየም ብሔራዊ ቡድን ትናንትና ወደ ግማሽ ፍጻሜ ባይገባም በውድድሩ በአጠቃላይ 4 ጎሎችን አስቆጥሯል። 2 ጊዜ የጨዋታ ኮከብ ተብሎ መመረጥ ችሏል። ባለፉት 23 የቤልጅየም ብሔራዊ ቡድን ጨዋታዎች 24 ጎሎችን አስቆጥሯል። በየጨዋታ ከአንድ ጎል በላይ ማለት ነው የሚያስቆጥረው። ለብሔራዊ ቡድን የሚያስቆጥራቸውን ጎሎች ቁጥር ወደ 65 ከፍ ማድረግ ችሏል። ገና 90 ውስጥ ነው ጨዋታ ማድረግ የቻለው። 28 ዓመቱ ላይ ይገኛል። ከዚህ በኋላም በርካታ ጨዋታዎች እንደሚያደርግ ይጠበቃል እና የጎሎቹን ቁጥር ከፍ ማድረግ የሚችልበትን እድል ነው ትናንትናም ጎል አስቆጥሮ መመሸል የተቻለው። ነገር ግን ብሔራዊ ቡድኑ ስንብቱ እዚህ ላይ ሆኗል። ስፒናዞላ በዚህ ውድድር ጣሊያን ቅድም እንዳልነው በጣም አስደናቂው ብሔራዊ ቡድን ነው። ከጣሊያን ብሔራዊ ቡድን ደግሞ ሌላኛው በግለሰብ ደረጃ ግሩሙ ተጫዋች ስፒናዞላ ነበረ። ትናንትና 79ኛው ደቂቃ ላይ ጉዳት አስተናግዶ ወጥቷል። 28 ዓመቱ ላይ ነው። ሪያል ማድሪድን ጨምሮ በርካታ ትልልቅ ክለቦች አሁን እንደሚፈልጉት መረጃዎች እየወጡ ይገኛሉ። እናም ትናንት ጉዳት ማስተናገዱን ተከትሎ የግማሽ ፍጻሜው ጨዋታ ያመልጠዋል ተብሏል። በእርግጠኝነት የፍጻሜውም ጨዋታ ላይ ጣሊያን የምታልፍ ከሆነ ስፔንን አሸንፋ ወደ ፍጻሜ የምታልፍ ከሆነ በፍጻሜ ጨዋታ ላይም አይሰለፍም ተብሏል እና ትልቅ እጦት ሊሆን የሚችለው ለጣሊያን ብሔራዊ ቡድን የዚህ ተጫዋች አለመኖር ነው። ሎሬንዞ ኢንሲኜ የጨዋታው ኮከብ ተብሎ ተመርጧል። ሌላኛው ጨዋታ በስፔንና ስዊዘርላንድ መካከል የተደረገ ጨዋታ ነው። ስፔንና ስዊዘርላንድ በ90 ደቂቃ እንደዚሁም 120 ደቂቃውም ሲጠናቀቅ ከተጨማሪ ደቂቃ ጋር አንድ አቻ ነው ያጠናቀቁት። ለስፔን ብሔራዊ ቡድን ዴኒስ ዘካሪያን በ8ኛው ደቂቃ በራሱ መረብ ላይ ነው ያስቆጠረው። ዴቪድ አላባ የመታትን ኳስ ተጨርፋን የገባቸው ሻኪሪ በ68ኛው ደቂቃ ለስዊዘርላንድ ብሔራዊ ቡድን ጎል አስቆጥሮ አቻ አድርጓል። ትናንትና ዣካ አልነበረም። ብሔራዊ ቡድኑን በአምበልነት ሲመራ የነበረው ሻኪሪ ነው። የሊቨርፑሉ ተጫዋች ነው። ዣካ ለዚህ ቡድን ምን ያህል አስፈላጊ እንደሆነ ተመልክተናል ትናንትና። በእርግጥ ብሔራዊ ቡድኑ ትናንትና ግሩም ነበረም። ሬሞ ፍሪለ በ77ኛው ደቂቃ በቀይ ካርድ ወጥቶበት ብሔራዊ ቡድኑ ቀጣይ ጨዋታዎችን ደቂቃዎችን በሙሉ በ10 ደቂቃ ተጫውቶ ነው ወደ መለያ ምት ያመራው። የስዊዘርላንድ ብሔራዊ ቡድን በዚህ ውድድር ላይ በጣም አስደናቂ ተጫዋች ነበረ። ትናንትና አሳዛኝ ተሸኝ ሆነው ከውድድሩ ማይክል ኦሊቨር ነበሩ ትናንትና እንግሊዛዊ ዳኛ ጨዋታውን የመሩት። ለፍሪለህ ቀይ ካርድ ሰጥተውታል። በመለያ ምቱ ከስፔን በኩል ቡስኬስና ፔድሪ ስተዋል። ኦልሞ ጄራርድ ሞሬኖ እና
ኦያርዛባል ናቸው ጎሎችን ለስፔን ብሔራዊ ቡድን መለያ ምቱ ላይ ያስቆጠሩት። ለስዊዘርላንድ ደግሞ ፋቢያን ሻርን፣ አካንጂ እና ቫርጋስ ስተዋል። ቫርጋስ ትናንት ከጨዋታው ካለቀ በኋላ በጣም በርካቶች እንደውም የሊቨርፑል አልካንትራ ተጫዋቹን ሲያጽናና ያለውን ፎቶ ይዘው አልካንትራን እያሞገሱት ተመልክተናል። በአጠቃላይ ለስፔን ብሔራዊ ቡድን በጣም አስገራሚ ውጤት ነው የትናንትናው ውጤት። የኳስ ቁጥጥር አሁንም የስፔን ብሔራዊ ቡድን በዚህ የአውሮፓ ዋንጫ ላይ ቀዳሚው ቡድን ነው። ቁጥር አንድ ላይ የሚቀመጠው ቡድን ነው። በትክክለኛ ኳሶችን ለቡድን አጋር በማቀበልም ቁጥር አንድ ላይ የሚቀመጥ ቡድን ነው። የጎል እድሎችን በመፍጠርም ከጣሊያን ብሔራዊ ቡድን ቀጥሎ የሚመጣ ብሔራዊ ቡድን ነው። ከውድድሩ አስቀድሞ እንደተፈራው አይደለም። የስፔን ብሔራዊ ቡድን እድሎችንም እድለኛም ብሔራዊ ቡድን ነው። ከዚህ ውድድር ሊወጣ የሚችልባቸው እድሎች ጊዜያቶች ነበሩ። እነዛን ጊዜያቶች አልፎ አሁን የግማሽ ፍጻሜ ተፋላሚ መሆን ችሏል። ከትልልቆቹ ተጫዋቾች ወደ ሌላ ትውልድ በሚደረግ ሽግግር ውስጥ ያለ ብሔራዊ ቡድን ነው እና በዚህ ጊዜ ለአውሮፓ ዋንጫ ግማሽ ፍጻሜ መድረስ ምንም ጥርጥር የለውም የቡድኑ እድለኝነትንም የሚጠይቅ ነው እና ትናንትና የስፔን ብሔራዊ ቡድን ወደ ግማሽ ፍጻሜ ማለፍ ችሏል። ለሁለተኛ ጊዜ ነው አስቸጋሪ ጊዜን የስፔን ብሔራዊ ቡድን ማሳለፍ የቻለው። 220 ደቂቃዎችን ተጫውቷል። በጥሎ ማለፉም ከክሮሽያ ጋር 920 ደቂቃ መጫወቱ ይታወሳል። የሮ ምርጥ ጨዋታ በነገራችን 3 አቻ ተጠናቆ 5-3 ያለቀው ጨዋታ 5-3 ያለቀው ጨዋታ ማለት በርካታ ጨዋታዎች እስከዛ ጨዋታ ድረስ በርካታ ጎሎች የተቆጠሩበት ጨዋታ ነበርና ብዙ ጉልበት እንደሚያወጡ ምንም ጥርጥር የለውም። በትናንትናው ጨዋታ ላይም በተመሳሳይ መልኩ 120 ደቂቃ ተጫውተዋል። ቀጣይ ጨዋታ ሊፈትናቸው ይችላልና ከጠንካራዋ ጣሊያን ጋር ነው የስፔን የምትጫወተው። ስለዚህ ትናንትና ሁለተኛ ጨዋታውን አሸንፏል። የሻኪሪን አንዳንድ ቁጥራዊ መረጃዎችን ስትመለከት ለብሔራዊ ቡድን ምን ያህል አስደናቂ ተጫዋች እንደሆነ ነው የምታየው። 96 ጨዋታዎችን ያደረገው 26 ጎሎችን አስቆጥሯል። በዋናነት ጎል አስቆጣሪ ተጫዋች ሆኖ ወይም ደግሞ የፊት አጥቂ ተጫዋች ሆኖ የሚጫወት ተጫዋች አይደለም። በየውድድሮቹ ለስዊዘርላንድ አስገራሚ ጎሎችን የሚያስቆጥር ተጫዋች ነው። 26 ጎሎችን አስቆጥሮ 25 ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። 51 ጎሎች ላይ በቀጥታ መሳተፍ ችሏል እና ትናንትናም ጎል አስቆጥሮ ምንም እንኳን የስዊዘርላንድ ብሔራዊ ቡድን ባያሸንፍም እስከ መለያ ምት ብሔራዊ ቡድኑ እንዲጓዝ ማድረግ ችሏል። ዩክሬንና እንግሊዝ ምሽት 4 ሰዓት ጀምሮ የዛሬው ተጠባቂ ጨዋታ ነው። ስታዲዮ ኦሎምፒኮ ሮም ጣሊያን ላይ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ባለፈው በዌምብሌ የነበረውን የእንግሊዝ ብሔራዊ ቡድን የደጋፊዎች ድባብ አንመለከትም። ከኮሮና ቫይረስ ጋር በተያያዘ የጉዞ እገዳ ስላለ የእንግሊዝ ብሔራዊ ቡድን ደጋፊዎች ወደዛ አላመሩም። ምናልባት በሮም የሚገኙ የእንግሊዝ ደጋፊዎች ወደ ሜዳ ገብተው ብሔራዊ ቡድናቸውን ይደግፋሉ። በዩክሬን በኩል ግን በርካታ ደጋፊዎች ስለሚያመሩ ሜዳው ያው ቀለሙ በዩክሬን ቢጫና ሰማያዊ እንደሚሆን ምንም ጥርጥር የለውም። ነገር ግን በጨዋታ ላይ ማን ያሸንፋል? 4 ሰዓት ጀምሮ እንጠብቃለን። የእንግሊዝ ብሔራዊ ቡድን ባለፉት ጨዋታዎች 4 ጨዋታዎች ምንም ጎል አልተቆጠረበትም። በጠባብ ውጤት እያሸነፈ ነው ከጀርመን ውጭ የመጣው። ከመጀመሪያ ጨዋታ ላይ 1-0 አሸነፈ የክሮሽያ ብሔራዊ ቡድን። እንደዚሁ ከስኮትላንድ ብሔራዊ ቡድን ጋር አቻ መውጣቱ የሚታወስ ነው። ቀጥሎ በነበረው ብሔራዊ ቡድንም እንደዚሁ ማሸነፍ ችሏል እና በጥሎ ማለፉ ትክክለኛውን የእንግሊዝ ብሔራዊ ቡድን ተመልክተናል። 2-0 የጀርመን ብሔራዊ ቡድንን ማሸነፍ ችሏል። አሳማኝ የነበረ እንቅስቃሴ ነው ማድረግ የቻለው። ሲተች የነበረው ራሂም ስተርሊንግ በብዙ መልኩ ተለውጦ የተመለከትንበት ጨዋታ ነው። በዚህ ውድድር ላይ 3 ጎሎችን ለእንግሊዝ ብሔራዊ ቡድን ማስቆጠር ችሏል። በተለይም ደግሞ ጃግሪሊሽ ቀጣይ በቋሚነት መሰለፍ እንዳለበት ያሳየበትን ጨዋታ ነው ከጀርመን ጋር ማድረግ የቻለው። እሱ ተቀይሮ ከገባ በኋላ ብዙ ነገሮችን ቀይሯል። ትናንት የተሰሙ አጫጭር የስፖርት የተወሰኑ መረጃዎችን እንመልከት። ቶኒ ክሩስ ለጀርመን ብሔራዊ ቡድን ከዚህ በኋላ እንደማይጫወት አሳውቋል። 106 ጨዋታዎችን ማድረግ የቻለ 2014 ላይ ጀርመን ብሔራዊ ቡድን ዋንጫውን ሲያነሳ ቁልፍ ከነበሩ ተጫዋቾች መካከል አንዱ ነው። ከዚህ በኋላ ለጀርመን ብሔራዊ ቡድን አልጫወትም ብሏል። አስገራሚው ነገር 31 ዓመቱ ላይ ነው። ቢያንስ በትንሹ የሚቀጥለውን የዓለም ዋንጫ ከ18 ወራት በኋላ የሚደረገውን የዓለም ዋንጫ መጫወት ይችላል። ነገር ግን ለሪያል ማድሪድ ትኩረት ለመስጠት እዛ ያስቀመጥኳቸው ጎሎችን ለማሟላት፣ ሁለተኛ ደግሞ ለባለቤቴና ለ3 ልጆቼ ጊዜ መስጠት አለብኝ የሚል አስተያየት ሰጥቷል። በ106 ጨዋታዎችን አድርጎ ራሱን ከእግር ኳስ አግልሏል። 17 ጎሎችን አስቆጥሯል። 19 ጎል የሆኑ ኳሶችንም አመቻችቶ ማቀበል የቻለ ነው። ለማንቸስተር ዩናይትድ ትናንትና ጥሩ ቀን ነበረ። በእርግጥ በዚህ የዝውውር መስኮት ማንቸስተር ዩናይትድ ጥሩ ጊዜ ነው እያሳለፈ የሚገኘው። አንደኛው የሳንቾ እንደሚፈርም መረጋገጥ ነው።
ለሁለት አመታት ሲፈልጉት የነበረ ተጫዋች ስለሆነ ሁለተኛው ደግሞ ትናንትና ዮሐን ማታን ውል አድሷል አንድ አመት ከክለቡ ጋር ይቆያል በኋላነት የተጫዋች ልምዱን እንዲያካፍል ነው በማንቸስተር ዩናይትድ የፈረመው ቶሚተንንም ይሄንን ግብ ጠባቂም በድጋሚ አስፈርሞታል 35 አመቱ ላይ ይገኛል ቀድሞ ከ13 አመት በፊት በማንቸስተር ዩናይትድ ያሳለፈ ግብ ጠባቂ እንደሆነ ይታወቃል ምንም እንኳን ምንም አይነት ጨዋታ ለዋናው ቡድን ባያከናውንም 35 አመቱ ላይ ሆኖ ሁለት አመት አስፈርሞታልና ቀጣይ ዴቪድ ዴሄ አሊያም ደግሞ ዲን ሄንደርሰን ሊወጡ ይችላሉ እየተባለ ይገኛል ቢል ጊልሞርም በውሰት ወደ ኖርዊች ሲቲ አምርቷል ለአንድ አመት የውሰት ውል ነው ቀጣይ በቼልሲ ቤት ውስጥ በቋሚነት የሚሰለፍበት እድል ጠባብ እንደሆነ አውቋል ደግሞ መጫወት አለበት በዚህ እድሜው ተደጋጋሚ የመጫወቻ አድሎችን አግኝቶ ስተቱም በሚገባ የሚያርምበት ጊዜ ነው ግሩም ተጫዋች መሆኑንም ደግሞ ተመልክተናልና ትክክለኛ ውሳኔ ወስኗል ስቱዋርት እንዳላስም ለሊድስ ዩናይትድ የሶስት አመታት ውል ፈርሟል 2015 ላይ ነበረ ከብሬንትፎርድ የተጫዋች ለሊድስ ዩናይትድ የፈረመውና አምና የማርሴሎ ቤልሳው ሊድስ ዩናይትድ በፕሪሚየር ሊጉ መቆየቱን ሲያረጋግጥ እንደዚሁም ትልልቅ ቡድኖችን ሲፈትን ይሄ ተጫዋች ሁሉንም 38ቱን ጨዋታዎች ማድረግ የቻለ ተጫዋች ነው 30 አመቱ ላይ ይገኛል ልምድ ያለው ተጫዋች ነውና ቤልሳ የሚፈልጉት ተጫዋች ነው በመጨረሻ ይሄን ተጫዋች ማሳካታቸው ማቆየታቸው ተረጋግጧልና ለቤልሳ ትልቅ ዜና ነው አል ካርስናል ጋር በተያያዘ ታፋሬዝን ማስፈረሙን ትናንትና አረጋግጧል ተጫዋቹ ለንደን ደርሶ ፊርማ ሁሉ አድርጓል ሮም ፋብሪዞ ሮማኖ ይሄንን መረጃ ይዞ ወጥቷል ግራ ምላላሽ ነው 8 ሚሊዮን ዩሮ ያወጣበታል አርሰናል የተጫዋቹ አቋም እየታየ ደግሞ በቀጣይ አመታት የተወሰኑ ሚሊዮን ዩሮዎችን እንደሚያወጣ ይጠበቃል በርግጥ አርሰናል ደጋፊዎች በዚህ ክረምት የዝውውር መስኮት የሚጠብቁት አይነት ዝውውር አይደለም በግራ ተመላላሽ ነው ትልልቅ ስም ያላቸው ተጫዋቾች አርሰናል እንዲያስፈርም ነው ደጋፊዎች የሚፈልጉት ተቃውሞም ሲያሰሙ እንደነበረ ይታወቃል የክለቡ ባለቤት ስታን ክሮንኬ ከፍተኛ የሆነ ገንዘብ ማውጣት አለባቸው በሚል ባለፈው ጊዜያቶች ትልልቅ ተጫዋቾች በርግጥ ካርሰናል ጋር ስማቸው ሲያያዝ ነበር አንደኛው ቤን ዋይት ነው እስካሁን ድረስ መቋጫ አላገኘም አንዳንድ መረጃዎች እንደውም ክለቦች ወደ ዝውውር ውስጥ ገብተዋል ሌሎች ክለቦች የሚል መረጃ ይዘው እየወጡ ይገኛሉ እንደዚሁም ደግሞ ማዲሰን ጋርም ስሙ ተያይዞ ነበር ለዚህ ተጫዋች እስከ 80 ሚሊዮን ፓውንድ ድረስ ይከፍላል አርሰናል አይመስለኝም ነገር ግን እንደዚህ አይነት ትልልቅ ተጫዋቾች ጋር አርሰናል ስሙ ሲያያዝ ነበር ትናንትና ግን ታፋሬስን ከቤኒፊካ በ8 ሚሊዮን ዩሮ ማስፈረሙ ተረጋግጧል